ነኝ ስሜ ሰላማዊት ገብረአምላክ ነው። ይሄ ሪሰርች አፕሮች ነው ክላስ ነው። ይሄ ኢንትሮዳክሽን ነው። ሪሰርች አፕሮች በጣም ረጅም ነው። ስለዚህ ይሄ አጭር ክላሶች ናቸው። የተለያየ ቪዲዮዎች እያንዳንዱን ስቴጅን የሚያሳይ ነው። ሪሰርች አፕሮች ኤንድ ሜቶዶሎጂ የሚባለው የተለያየ መጽሐፍ አለው። ለትምህርት ቤት የሚጠቀሙት መጽሐፎች የመጀመሪያው ሪሰርች ሜቶዶሎጂ ነው። ከዛ ሪሰርች ዲዛይን የሚባል ደግሞ ሌላ መጽሐፍ አለ። የሚቀጥለው ደግሞ ኬስ ስተዲ ሪሰርች የሚባል አለ። እያንዳንዱ ሪሰርች ሲባል በትምህርት ቤት የሚደረግ ሪሰርች አለ፣ በኢንዲቪጁዋል ፕራይቬት የሚደረግ ሪሰርች አለ እና ደግሞ በካምፓኒ የሚደረግ ሪሰርች አለ የተለያየ ሪሰርች። ከዛ ደግሞ በሆስፒታል የሚደረግ ሪሰርች አለ። እያንዳንዱ ሪሰርች የተለያየ አፕሮች ሊይዙ ይችላል። አፕሮች ሪሰርች አፕሮች እና ሪሰርች ዲዛይን ሁለት አይነት ነገር ነው። በኋላ ቀስ ብዬ እዛ ጋር ደርሳለሁ። ይኸውና እዚህ ጋር የመጀመሪያው ሪሰርች ዲዛይን ለማለት እንዴት አድርጌ ሪሰርችን እጽፋለሁ ማለት ነው። እንዴት አድርጌ ሪሰርችን በየት አፕሮች አደርጋለሁ ማለት አሁን እዚህ አካባቢ ቤት ይጎላል፣ እንዴት አድርጌ አጠናለሁ እሱን ሪሰርች ነው። በምን አይነት መንገድ አጠናዋለሁ? መንገድ ማለት ነው ዲዛይን ማለት ነው። ስለምን አይነት ምርጫ የተለያየ ምርጫ ስላለ እዚህ ጋር ምን ይላል? አክሽን ሪሰርች ዲዛይን የሚባል አለ፣ ኬስ ስተዲ የሚባል አለ፣ ኮዛል ዲዛይን የሚባል አለ፣ ኮሆርት ዲዛይን የሚባል አለ፣ ክሮስ ሴክሽን ዲዛይን የሚባል አለ፣ ዲስክሪፕቲቭ ዲዛይን የሚባል አለ፣ ኤክስፐሪመንታል ዲዛይን የሚባል አለ። እያንዳንዱ የተለያየ ዲዛይን ነው። እሱ ዲዛይን ይባላል። ገና ሪሰርቹን እንዴት አድርጌ ጀምራለሁ ለማለት ነው። እያንዳንዱን ይሆንና ቻርት እያንዳንዱን የሚነግረን ኦኬ። ይሄ እነዚህ ሰርቬይ፣ ኢንተርቪው እና ኬስ ስተዲ እንዴት የተለያዩ ቦታ ላይ እንዴት እንደሚጠቀሙት ነው። እና የሰርቬይ እና ይሄ ቻርት የሚያሳየው እንዴት አድርገን በሶስቱ ሰርቬይ፣ ኢንተርቪው እና ኬስ ስተዲን እንዴት አድርገን በሶስቱም በተለያየ ዲዛይን ውስጥ መጠቀም እንደሚቻል ነው። በብዛቱ እዚህ ጋር በቻርቱ ላይ እንደማያሳየው እያንዳንዱ ኬስ ስተዲ ሊጠቀም ይችላል። ኤክስፕሎራቶሪ ኬስ ስተዲ ያለው ኬስ ስተዲ ራሱ በኬስ ስተዲ ሆነ ዲስክሪፕቲቭ ኬስ ስተዲ አለው። ይሄ ደግሞ ሌላ ይሄ ደግሞ ኤክስፕላናቶሪ ነው። እሱም ኬስ ስተዲ አለው። አክሽን ሪሰርች እዚህ ጋር ኬስ ስተዲ የለም። አሁን አክሽን ሪሰርች ውስጥ ኬስ ስተዲ የለም። ግራውንድ ቲዮሪ ጋር ኬስ ስተዲ አለ። አክሽን ሪሰርች ደግሞ የራሱ አክሽን ሪሰርች ማተር አለው። ኢንተርቪው እና ኦብዘርቬሽን ብቻ መጠቀም የሚችለው። ኤክስፐሪመንታል ሰርቬይ ደግሞ ብታዩ ሰርቬይ ሁሉም ጋር አለ። አሁን ሰርቬይ እዚህ ጋር መጥቷል። ኤክስፐሪመንታል ኦብዘርቬሽን ወይንም ኢንተርቪውስ ይቻላል። ኢንተርቪው በብዛቱ ጋር አለ። ስታንዳርድስ ኢንተርቪው ብታዩት ኢንተርቪው ሁሉም ኬስ ውስጥ አለ። የመጀመሪያ ላይ ኢንተርቪው አለ፣ ሁለተኛ ላይ ኢንተርቪው፣ ሶስተኛ፣ አራተኛ፣ አምስተኛ እዚህ ጋር ኢንተርቪው፣ ስድስተኛም ላይ ኢንተርቪው አለ፣ ሰባተኛም ላይ ኢንተርቪው አለ፣ እዚህም ጋር ኢንተርቪው አለ። ስለዚህ ኢንተርቪው በእያንዳንዱ ኤክስፐሪመንት ውስጥ ማድረግ የሚቻል ነገር ነው። ይሄ ዲዛይን ይባላል። ደግሞ ሪሰርች ማተድ ማለት ሪሰርቹን ዲዛይኑ ከመረጥን በኋላ እንዴት አድርገን ሪሰርቹን እንሰራለን ማለት ነው። ሪሰርች ማተድ ይባላል። ሪሰርች ማተድ በኤክስፐሪመንታል መሆን ይችላል፣ በሰርቬይ፣ በኩዌስችን ምን አሁን እንዳየነው ኩዌስችን፣ ኬስ ስተዲ እሱ ማተድ ይሆናል። በኋላ ብንሄድ እነዚህ ማተድ ናቸው። እነዚህ ዲዛይን ናቸው። ኤክስፕሎራቶሪ ኬስ ስተዲ ዲስክሪፕቲቭ የሚለው እነሱ ዲዛይን ናቸው። ሰርቬይ፣ ኢንተርቪው፣ ኬስ
ኬስ ስታዲ የሚሉት እነሱ ደግሞ ማተር ይባላል። ኢንተርቪው ከዛኛው ጭማሪ ያለው እዚህ ጋር ኩዌስቸኒየር አለ ሰርቬይ ጋራ ኩዌስቸኒየር participant and non-participant observation ይባል ማተር አለ observation trial ይባላል study using a dolphin method ይባላል እሱ research method ናቸው ኦኬ research method ከዛ ላይ ጭማሪ በqualitative quantitative and mixed method የሚባል ደግሞ specific method አለ ከዛ ውጭ ከዛ basic method የሚባላል correlational applied and experimental method የሚባላል በqualitative እና በquantitative research ውስጥ የሚደረግ research ethic መጀመሪያ research ከማጥናት research ከማድረግ በፊት research ከመድረስ በፊት research ethic ማወቅ አለብን ምንድነው research ethic ነው እዚህ ጋር የሚለው research ethic are a moral principles that govern how researchers should carry out their work. This principle used to shape research regulations agreed by groups such as university, governing bodies, community, or government. All researchers should follow any regulations that apply to their work. እያንዳንዱ ሪሰርች ከመጀመራቸው ይሄ ሪሰርች ከመደረጉ አሁን እኔ የሪሰርች ካምፓኒ ከፍታለሁ ከማለት ከማረጌ በፊት ኤቲክ ሬጉሌሽን ማዘጋጀት አለበት ያለ ኤቲክ ሬጉሌሽን ሪሰርች መጀመር አይቻልም ሪሰርች ኤቲክ ማለት ሞራል ስታንዳርድ መኖር አለበት ሰውን ሳይጎዱ አኒማልን ሳይጎዱ አንድ ነገር ተሳስተው ኤክስቲንክት ሳያደርጉ ኢንሴክት ምናምን ኤክስቲንክት ሳያደርጉ ሁሉን ነገር በፕሪንሲፓል መስራት አለባቸው በብዛት ጊዜ ይሄ አፕላይ የሚሆነው ለፓርቲሲፐንት የሚባሉት ናቸው ኤቲክ የሚጀምረው በፓርቲሲፐንት ራይት ነው ከዛ ደግሞ ኢንፎርሜሽን ምን ያክል ኢንፎርሜሽን መንገር እንችላለን ነው አሁን ፓርቲሲፔት ህፃናቶች ፓርቲሲፔት ቢሆኑ የህፃናቶችን ኢንፎርሜሽን መስጠት አይፈቀድም በፓሬንታቸው መጀመሪያ ኢንፎርሜሽን መጠየቅ አለበት ምን አለ ከዛም እንዴት አድርጎ ሪሰርች ፕሬዘንት ማድረግ እንደሚችለውን እሱን ሁሉ እንትን ይላል እዛ ላይ ድረስ ይደርሳል የመጀመሪያው ጥያቄ ምንድነው ሪሰርች ማለት ነው research by definition የሚለው the systematic investigation into the study of material and resources in order to establish a fact and reach new conclusion አንድ ነገር ማጥናት ማለት ነው አንድ ነገር ማጥናት እና አጥንቶ ይሄ ነገር ምን ያረጋል ማለት ነው በመጀመሪያ አንድ ድንጋይ ያገኘ ድንጋዩን በሳት ያፈላዋል በሳት ይመታዋል የሚቀልጥ ከሆነ ሜታል ይባላል ሜታል ሆነ አንድ አይነት የሜታል አይነት ይሆናል ማለት ይጀምራል አንድ ነገር በሳት ከዛ በበረዶ በአሲድ በምን አርጎ ቴስት ይደረጋል ከዛ ምንድነው ብሎ ማጥናት ይቻላል ድንጋይ ብሎ ካስፋልት ያገኙትን ድንጋይ ምንድነው ብሎ ማጥናት ይቻላል እሱ ኤክስፐሪመንት ይሆናል ኤክስፐሪመንት ማለት ይሄ ቢሆን ምን ይሆናል ፀሐይ ለምንድነው ጠዋት በዚህ ጋር ወጣ በዛ ጋር የምትገባው ለምንድነው በዛ ዳይሬክሽን ማትመጣ እሱ በኤክስፐሪመንት ነው እሱ ሪሰርች ይባላል ሪሰርች አንድ ነገር ለማወቅ ምን ይሄ ነገር ምንድነው ምን የሚያደርግ ነው ብሎ ለማወቅ ዕውቀት መፈለግ ኦኬ ቀድም እንዳወራነው ሪሰርች ዲዛይን ሪሰርች ወርላር እዚህ ጋር ደግሞ የምናወራው ሪሰርች ዲዛይን ዴፊኒሽን ምንድነው ማለት ነው ሪሰርች ዲዛይን ስንል ማለት ሪሰርች ዲዛይን is a framework of a research method and technique chosen by a researcher በምን መንገድ ሊሄድ የሚለውን ሚኒንጉ ሪሰርቸሩ ከመጀመሩ በፊት ይሄንን ሪሰርች በምን መንገድ ሄጄ ይሄን ላጥናው
ላጥናው ብሎ የሚጀምርበት መንገድ ነው ዲዛይን ይባላል this type of research problem or organization is facing will determine the research design and not vice versa አሁን ሄደን ሰዎችን እዚህ ከተማ ያሉትን ሰዎችን እንቁጠር ብንል ኦሬዲ ያለውን መንገድ ነው የምንወስደው ማለት መቁጠር የምንችለው በአንድ መንገድ ብቻ ነው ስለዚህ እኛ መርጠን በዚህኛው መንገድ እንቁጠራቸው ብንል ሄደን ኤክስፐሪመንት አድርገን እያንዳንዱን እንቁጠራቸው ብንል አይሳካም መቁጠር ማለት እሱ ራሱ ሪሰርች ዲዛይኑን ይመርጣል ሪሰርቹ ተቃውም ምናጠናው ኦኬ አራት አይነት ኦኬ አራት አይነት ይሄንን ቦታ የመረጥኩት ቦታ አራት አይነት ሪሰርች ዲዛይን አሳይቶናል አንዱ ዲስክሪፕቲቭ ነው አንዱ ኮሪሌሽን ነው ኮስ ኮምፓራቲቭ ነው ኮሳል ኤክስፐሪመንታል ነው ኤንድ ኤክስፐሪመንታል ሪሰርች ነው ይሄ ብቻ አይደለም በዚህ መንገድ ብቻ አይደለም ይሄን አይነት ሪሰርች የሚመርጡት ምክንያቱም በኦንላይን ትምህርት ቤት ሲከፍቱ ነው ኦንላይን ትምህርት ቤት ምርጫቸው የኤክስፐሪመንታል ምርጫን ይዘጋል በግድ በሰርቬይ እና በኢንተርቪው ብቻ ማድረግ የሚቻል መንገድ ይሆናል የዛን ጊዜ መንገዱ አጠር ሲል የዛን ጊዜ ሁለት አይነት ኳሊታቲቭ እና ኳንቲታቲቭ ሪሰርች የሚለው መንገድ ይወስዳል የሚቀጥለው ደግሞ ምንድነው ሪሰርች ማቶዶሎጂ ነው ሪሰርች ማቶዶሎጂ ቅድም እንዳወራነው መንገድ ነው ሪሰርቹ ከመረጡ በኋላ በሰርቬይ እናርጋው በመናምን እናርጋው እሱ አሁን ቅድም እንዳለ መጀመሪያ ዲዛይኑን እንመርጣለን ከዛ ማቶዶሎጂውን እንመርጣለን ኦኬ አሁን እዚህ ላይ የምናወራው ስለ ኤቲክ ይሄ ክላስ የሚጀምረው ምንድነው ሪሰርች ኤቲክ ነው ምንድነው ጥቅሙ ለምን ያስፈልጋል ምን አይነት ካምፓኒዎች ይጠቀማሉ ማለት አንድ ስራ ከስራው የሚጠይቀው ከሰው ጋራ ሰው ኤክስፐሪመንት ጋራ ሰው መርዳት ጋር ፊዚካሊ መርዳት ጋራ ሲገባ ኤቲክ ይገባል አሁን የኤልደርሊ ሆም ከፍታለሁ ብል አንዱ ኤቲክ የመጀመሪያ ከመክፈቱ በፊት የኤቲክ ስታብሊሽመንት ያስፈልገዋል እንዴት አድርጎ ኤልደርሊን በትክክል እንደሚይዝ ደግሞ ዞር ብሎ ሆስፒታል ከፍታለሁ ብል እንዴት አድርጎ ሆስፒታል የመጡትን ሰዎች የሚያከማቸውን ሰዎች ሳይጎዷቸው ምክንያቱም በሱ እጅ ላይ ይቀመጣሉ ማለት ነው ታሞስ ሲገቡ ሰው በሱ ላይ ሲቀመጡ እንዴት አድርገው ይረዳሉ ማለት ነው እሱ ኤቲክ ይባላል ኤቲክ በብዛት ጊዜ በጣም ኢምፖርታንት ነው የተለያየ ነገር ላይ በሪሰርች ብቻ አይደለም በስራም ላይ ብዙ ስራ ላይ መጀመሪያ ኤቲክ መግባት አለበት ኦኬ እዚህ ጋር ነን መንዲፊሸት ይሄ የአሜሪካን ህግ ነው ኤቲክ የሚጀመረው በህግ ነው ህግ ገቨርንመንት ህግ ማውጣት አለበት ኤቲካል ሎ ማውጣት አለበት ሰው የራሱን ህግ የራሱን ሃይማኖት ወይም የሃይማኖት ህግ የምናምን ህግ ከሚያቀርብ የገቨርንመንት ህግ ደግሞ አለ በግድ ባትሰራ ምክንያቱም አንዳንዶቹ ይሄ ነገር በኔ ሞራል ስታንዳርድ ያን ያህል አይደለም ማለት የሚጀምሩ አሉ ስለዚህ በግድ ገቨርንመንት ይሄ ህግ ነው ብሎ የሚያወጣው ነገር አለ እሱ ይሄ የአሜሪካን ህግ ነው ነን ማሊፊሸንት ቤኔፊት አሁን ቁጭ ብለን ቪዲዮ አይተን እያንዳንዱን ይሄንን እናወራለን የሚቀጥለውን ቪዲዮ ሼር ላደርግ ነው ኦኬ በዚህኛው ቪዲዮ ደግሞ ሪሰርች ኤቲክን ስለ ሪሰርች ኤቲክ እናወራለን ያኛው ቪዲዮ ስለ ጄነሪክ ነው ስለአወራ እንዴት አድርገን ሁሉን ሪሰርች ከቨር እንደምናደርግ እዚህ ጋር ሪሰርች ኤቲክ ነው Every single researcher that deals with human participants needs to have a really good understanding of research ethics. Otherwise, their research won't be approved by the university and they may actually cause harm to the people involved. ሪሰርች አረጋለሁ ብሎ አንዱ ሲጀምር ያለ ሪሰርች ኤቲክስ ሳይጀምር ኤቲክስ ሳያውቅ
ሁሉን ነገር ቢያረግ ብዙ ፕሮብሌም ይሆናል። ሰዎችን አናዶ ምን ብሎ ሪሰርች ሳያረግ ያልቅበታል ሰዓቱ እንጂ ሪሰርች ላይ ደርሶ ሪሰርችን ጨርሶ ሪሰርች ፕሬዘንት ማድረግ አይችልም። ይህን ሪሰርች ፕሬዘንት ለማድረግ ለመቻል መጀመሪያ ሲጀመር ሪሰርች ኤቲክ መጀመር አለበት እና ምን እንደሆነ ማወቅ ሪሰርች የሚያደርገው ሰው when we're conducting እዚህ ጋር በአምስት መንገድ ነው የሚሄደው። አምስት መሰለኝ አምስት መሰለኝ። ስለዚህ የመጀመሪያው ሪስክ ኤንድ ሃርም ነው። በሪሰርች ምንድነው ሪስክ ኤንድ ሃርም የሚለው ጋር ነው የሚጀምረው። research involving humans, we need to remember to refer to them as participants, not as subjects, and we need to have an underlying respect for them as human beings. እዚህ ጋር የሚለው ሁለት ካታጎሪ አለ። አንድ ሰው ሄደን ሪሰርች ጋር ግቡን ብለን ኢንቫይት እናደርጋቸው እንደ ሰው ማየት አለብን፣ እንደ ዕቃ ማየት አንችልም። አንዱ እንደ ዕቃ ስናያቸው ሳብጀክት ይባላል። ሳብጀክት ማለት ይሄ ማይ ሪሰርች የኔ ሪሰርች ሳብጀክቱ እንደዚህ ሆነ፣ እንደዚህ ያደረገ፣ እንደዚህ ሆነ፣ እንደዛ ሆነ ስንል ሳብጀክት እንደ ዕቃ እናያለን። ፓርቲሲፐንት ስንል ደግሞ መርጠው የገቡ ሰዎች ማለት ነው። የኔ ፓርቲሲፐንት እንደዚህ ናቸው፣ ፓርቲሲፐንት እንደዛ ናቸው ስንል እንደ ዕቃ አይደለም እናያቸው፣ እንደ ሰው መርጠው እንደገቡ ምርጫ እንዳላቸው ነገር እናያለን። ስለዚህ ስንጀምር ራሱ ፓርቲሲፐንት ማለት አለብን። ሳብጀክት ስንል በትክክል መንገድ አንይዛቸውም። ሳብጀክት ማለት እንችላለን። ሳብጀክት የምንለው ግን ዕቃ ሲሆን መተንፈስ የማይችል አሁን እንስሳ ድንጋይ ስለ ድንጋይ ስንል የኔ ሳብጀክት ማለት የሪሰርች ሳብጀክቴ ብርጭቆ ነው ማለት እንችላለን። ብርጭቆ ሳብጀክት ፓርቲሲፐንት አይደለም፣ መርጦ የሚገባ ነገር የለው። ስለዚህ በቃሉ ራሱ መምረጥ አለብን ምን አይነት ቃል እንደምንጠቀም። Respect their welfare, their beliefs, their customs, their privacy, confidentiality, and their cultural sensitivities. A crucial part of the partnership between you as a researcher and your participants is to minimize the amount of potential harm you could cause to them. Harm can be physical, psychological, social, economic, or legal. እዚህ ጋር ፓርቲሲፐንት ካልናቸው በኋላ የቶፒኩ የሚለው ምን አይነት ሃርምና ምን አይነት ሪስክ ይዘው ነው የሚገቡ ማለት ይሄን ነገር እሺ ብለው ሲገቡ የማያውቁት ነገር ውስጥ ገቡ ማለት ሊረዱ ገቡ ማለት ነው። ከዛ ምን አይነት ሃርም ሊመጣባቸው ይችላል። አሁን ሪሰርቹ በፊዚካሊ ማለት በሰውነታችን መጎዳት ይችላሉ፣ በሜንታሊ መጎዳት ይችላሉ፣ በሶሻል ስታተሳቸው ሊጎዱ ይችላሉ። ሶሻል ማለት ከሰው ጋር በሚኖሩት አካባቢ በሱ የያዙት ማዕረጋቸው ሊጎዳ ይችላል። ገንዘባቸው የሚያገቡት ገንዘብ ኢኮኖሚካል ሊጎዱ ይችላሉ። ገንዘባቸው ሊጋሊ ማለት በህግ ሊጎዱ ይችላል። በህግ መንገድ ውስጥ የሚገባ ነገር ውስጥ በሱ ሊጎዱ ይችላሉ። እና የመጀመሪያ ፊዚካል ማለት ነው። ፊዚካል ማለት ፊዚካል ኢንጁሪ ኢልነስ አሁን ገባለው ብሎ መድኃኒት መስጠት ከጀመሩ መድኃኒቱ ሪአክሽን ከሰጣቸው በሱ ፊዚካሊ ሃርም ሊሆን ይችላል። ሳይኮሎጂካሊ ማለት አዲስ ነገር ይሆንባቸዋል። አሁን ሰው አሳማ በልቶ ማያቅ ሰው ስለ አሳማ ህግና ምግብ ሆኖ ሲቀርብ በሳይኮሎጂካሊ እንዴ ብለው እዛ ጋር ሊያደናበራቸው ይችላል። ሶሻሊ ማለት ከሰው ማዕረጋቸው ከፍ ያለው ማዕረጋቸውን አለቃ ብሎ የተቀመጡትን ሰዎች አለቃ ያልሆኑትን እሱን ግራ ሊያጋቡባቸው ይችላሉ። ኢኮኖሚካል ገንዘብ የሚያስገቡትን እና ሊጋሊ Your research involving humans will have a certain level of risk attached to it. For example, it could be a negligible level of risk, which means there's no foreseeable risk and it may just cause some inconvenience to your participants, or it could be a low level of risk. Low level ማለት ዝቅ ያለ ግን ዝቅ ያለ ሪስክ ምን አይነት መጀመሪያ ሲጀመር ምን አይነት ሪስክ መሆን ይኖራል። ሁልጊዜ አንድ ሪሰርቸር ፓርቲሲፐንት ሲገባ ሪስክ ይዞ መግባት አለበት። ያለ ሪስክ ዚሮ ሪስክ ብሎ ምንም አይነት ሪስክ አይገባኝም ብሎ መግባት አይችልም።
ምክንያቱም ከቤት ስንወጣ ገና ከቤት መውጣታችን ራሱ ሪስክ ይዘን ነው የምንወጣው። ከቤት እዛ ጋር ደረጃው ላይ እወድቃለሁ ድረስ መድረስ ይቻላል። ስለዚህ ኒግሊጀብል ሪስክ ይባላል። ኒግሊጀብል ሪስክ ማለት በጣም አፌክት የማያደርግ ይኖራል፣ ሪስኩ አለ ግን ብዙ አይደለም ማለት ነው። በየቀኑ መኪና ስነዳ በየቀኑ እወጣለሁ ግን እጋጭ ይሆናል ብዬ አላቆምም መንዳት፣ እንደሱ ማለት ነው። ሪስክ አለ። ሁልጊዜ ሪሰርች ፓርቲሲፓንቶች ሲገቡ ሪስክ አለ ብለው መግባት አለባቸው እና ሎ ሌቭል ሪስክ መሆን አለበት። In which case there might be a bit of discomfort. The level of risk really depends on the type of harm that may be caused, the likelihood of that harm. Level of risk ሲባል ምን አይነት መጀመሪያ ስለምንድን ነው ማጥናቱ ማለት አለበት። የአይን መድኃኒት ሰጣለሁ የሚለው ሰውዬ ለአይን መድኃኒት የሚያጠናው ሰውዬ አይን ያልታመመ ሰውን ቢያጠና እና መድኃኒት መስጠት ቢጀምር ሪስኩ ለየት ያለ ነው ለታመመው ሰውዬ መድኃኒት ሲሰጠው እና ለብሉ ለየት ያለ ነው። And the severity of the harm. As a researcher, you must do everything possible to minimize the amount of harm to your participants. If you do intend to cause harm, you must also justify why your benefits of your study will outweigh the harm that you're causing. Okay. Severity of the harm ማወቅ አለብን። መጀመሪያ እነሱ መታችሁ እዚህ ጋር ፓርቲሲፔት አድርጉ ከማለታችን በፊት ምን አይነት harm ይኖር ይሆናል ይሄ ሪሰርች ብለን ለነዚህ ሰዎች ምን አይነት harm አለው ማለት አለብን እዛው አስቀምጦ የሚጠኑት ሰዎች ጋር እና ቤኔፊቱና harmን በሚዛን መመዘን አለብን። ጥሩ ብዙ harm አለው ወይስ ብዙ ቤኔፊት አለው ነው የሚባለው። For example, you might be working on a cancer treatment and the side effects of that treatment will cause a bit of harm, but the potential benefits of finding a cure for cancer may outweigh those side effects. እዚህ ጋር እሱ ያለው በካንሰር አለ። ካንሰርን ኤግዛምፕል ሰጠ። ቤኔፊት ድንገትን ካንሰር መድኃኒት እናገኛለን ብለው ሪሰርች እያደረጉ ነው እና አንዳንድ ጊዜ harmu ትንሽ ከሆነ እና ነገ ተነስቶ ሰውየው ለአንድ ሁለት ቀን አሞት ከዛ ተነስቶ የሚቀጥል ከሆነ ምንም harmu ቤኔፊቱ ከፍ ያለ ይሆናል። ግን ለነገ ድንገት አገኛለሁ ብለን ይሄን ሰውዬ የሚጎዳ ከሆነ ብዙ ሰው ከመጠን በላይ የሚጎዳ ከሆነ እሱ ለድንገት ይገኛል ብሎ የዛን ጊዜ አውቶ የሚያደርገው ትክክል አይደለም ማለት መመዘን አለበት። Consent is another really important aspect of ethical research, and it basically involves giving people the capacity to choose whether or not they want to be involved in your research. የሚቀጥለው ደግሞ ኮንሴንት የሚባል ነው። ኮንሴንት ማለት አንዱ እሺ ሪሰርች ገብቼ አብራችሁ ፈልጋለሁ ብሎ መጀመሪያ እሺ ማለት አለበት። ዝም ብሎ ገብቶ ሪሰርች አንዱን ብድግ አድርጎ ሪሰርች ማድረግ አይቻልም። እነሱ እሺ ሳይሉ መጀመሪያ ማወቅ አለባቸው ሪሰርች መግባታቸው። ኦብዘርቬሽን የሚባለው ከሩቅ ማየትና መጻፍ ይቻላል። እንደዚህ ሰዎች በዚህ ቀን እንደዚህ ይወጣሉ፣ እንደዚህ ይገባሉ፣ እንደዚህ እሱ ሰዎቹ ጋራ ሄዶ ግብት ብሎ ከሩቅ ማጥናት እሱ ለየት ያለ ነው። እነዚህ ደግሞ ፓርቲሲፔት ማድረግ ያለባቸው ደግሞ ኮንሴንት ያስፈልጋቸዋል። ማለት ከሩቅ ቁጭ አይደለም እያየው ማጠናቸው ቀን ሙሉ እንደዚህ ወጡ፣ እንደዚህ ገቡ፣ እንደዚህ ያረጉ ስለ ማይግሬሽን ሃቢት ኦፍ አኒማል ብሎ የሚያጠናው ሰውዬ ቁጭ ብሎ ዝሆኑን ምኑን ሲያይ ነው የሚሮቀው እና እንዴት ወደዚህ ተሄዱ፣ ወደዛ ሄዱ፣ እንደዚህ በሉ፣ በዚህ ቀን እንደዚህ ያረጉ፣ እንደዚህ ያሉ፣ በእንደዚህ ሆኑ፣ እንደዚህ ያለ እሱ ይጽፋል። እሱ ለየት ያለ ነው። እሱ ኮንሴንት አይስፈልግ። ኮንሴንት ማለት ራሳችን መተን ኦኬ ብለን ፓርቲሲፔንት አርጉ ማለት አለበት። ኮንሴንት መድኃኒቱ ሰጂ የሚለው ማነው ስምሽ የሚለው ምን የሚለው This includes potential participants understanding what your research is about and what's required of them. There's a lot of key information that you need to give to potential participants. This includes the contact details of yourself and where complaints should be directed to, how their privacy and confidentiality will be protected, their right to withdraw at any stage, what the sources of funding are for your research, whether there's any payments to be made to participants,
how your data will be managed and used, the likelihood of your research being published, and what you think the foreseeable benefits are of your research. ኮንሴንት ለማግኘት ሪሰርቸሩ ራሱ ኢንፎርሜሽን መስጠት አለበት። መጀመሪያ ሪሰርቸሩ ሄዶ ያንተን ስምህን ምናምንህን አድራሻህን ቴሌፎን ነምበርህን ስለ ምናምን ይሄን ሁሉ ጽፌ ማስቀመጥ አለብኝ ብሎ መንገር አለበት። ሰውየው እሺ ማለት አለበት። ስለዚህ ከዛ እንደዚህ አድርጌ ማንም ሰው አየውም በትክክል አስቀምጠዋለሁ ለሪሰርች ብቻ የምንጠቀመው ሌላ ነገር የለምን ብሎ እሱን ደግሞ ኮንፊደንሻሊቲ ስለሱ ይነግረዋል። ስለሱ ማወቅ አለበት። ከፈለክ ደግሞ አልፈልግም ብለህ ነገ መውጣት ትችላለህ። ሪሰርች በግድ ዛሬ እሺ ብለህ ስለገባ መውጣት አይፈቀድልህም የሚባል ነገር የለም ብሎ ስለሱ አለበለዚያ ነው አንዴ ከገባ መውጣት አይፈቀድልህም ብሎ መንገር አለ። ሁለት ካንዱ ምርጫውን መንገር አለበት። ከዛ ይሄ ሪሰርቹ በደንብ ፋንድድ የሆነ ነውና ለዚህ ይሄን በሽታ ልናገኝ ነው ይሄን በሽታ ልናውቅ ነው ምናምን የሚል ነገር አለ። ከዛ ደግሞ ፓርቲሲፓንት እምቢ ብሎ ሁሉ ሰው ትቶት የሚሄድ ከሆነ ፔሜንት ያደርጋሉ። ሰዎችን ከፍለው ሪሰርች ውስጥ ፓርቲሲፓንት ሊይዙ ይችላሉ። ምን ያክል እንደሚከፈላቸው ማወቅ አለበት። አለበለዚያ 20 ብር አንተን 500 ብር ሰጥሃለሁ ያለው ሰውዬ 50 ብር ሰጥቶት ቢሸኘው ትክክል አይደለም። ከዛ ደግሞ ይሄ ሁሉ ሪሰርች ማቴሪያል ያጠራቀመውን በትክክል መያዝ አለበት። ማለት ነገ ሲወጣ ሰውየው ሌላ ከተማ ውስጥ ሌላ ሰውየው ይዞ እሱን ሪሰርች ሌላ ነገር ሊጠቀምበት አይቻልም። ይሄንን ሪሰርች ለሌላ ሰው የሚሰጠው ከሆነ እነዚህ እሺ ማለት አለባቸው። ይሄ ደግሞ ለምን አይነት ሪሰርች መሆኑን መንገር አለበት። ለሆስፒታል ሪሰርች ከሆነ ፓብሊኬሽን አያስፈልገውም። ለቴምፖራሪ ለዛው ለዴይ ቱ ዴይ የሚጠቀሙት ይሆናል ወይንም ለመጽሐፍ ፓብሊሽ ያደርጉበት ይሆናል። ፋይንዲንግ ሆነ ለምን እንደሆነ መነገር አለበት። Sometimes an opt-out approach is used, where the information is provided to potential participants, but they must actively tell you that they don't want to be involved, otherwise their consent is assumed. An example of this is organ donation. If you live in a country... opt-out approach ይባላል። opt-out ማለት ገና ሁሉ ነገርን ሁሉ ሰው እሺ ብሏል ብሎ መጀመር። ከዛ ሄደሽ እያንዳንዱ ሰው ሄዶ ነው ማለት አለ። አለበለዚያ ሁሉ ሰው ገብቶ የፈለገውን ሪሰርች መስራት ይችላል። በፈለገው ሰው እያንዳንዱ ሰው መጥቶ ነው አልፈልግም ማለት ሲል የዛን ጊዜ ይቆማል። እሱ አንደኛው ኦርጋን ዶኔሽን ነው። በኢንግላንድ፣ አውስትራሊያ፣ ስፔን እና ክሮቲያ አዲስ ሰምቼም አላውቅም ከተማ ሆነ። ኦኬ እና እነሱ በነዚህ ጋር ኦርጋን ዶኔሽን ይባላል። የሰው ኦርጋኑ ዶኔት ይሆናል። ሲሞት ሰው ኦርጋኑ አውቶማቲክሊ ዶኔት ይሆናል እና ጥያቄ አያስፈልግም። ግን እያንዳንዱ ሰው ሄዶ አልፈልግም ስሞት እንዳለ ቀበሩኝ የሚል ወረቀት መፈረም አለበት መጀመሪያ። እሱ opt-out approach ይባላል። Country where they have an opt-out approach for organ donation and you don't want your organs to be harvested to help other people if you pass away, then you need to actively tell them that you don't want that to happen. Otherwise, if you're involved in an accident and your organs can be harvested to help other people, then they will assume that you've provided consent because you haven't actively opted out. Sometimes, due to the nature of the research and if there's a very low risk of harm, the researcher can offer limited disclosure. This means that the participants only receive a very ሁለተኛ ደግሞ የሚቀጥለው ደግሞ ሊሚትድ ዲስክሎዠር ይባላል። ሊሚትድ ዲስክሎዠር ማለት ሪሰርቸሩ በጣም ትልቅ ነገር ሪሰርች እያደረገ ነው ይሄ ካምፓኒና ይሄንን ኢንፎርሜሽኑ በግድ ከነገር ለፓርቲሲፓንቶቹ ከሱ ጋር የሚፎካከር ሌላ ካምፓኒ ካለ ኢንፎርሜሽኑን ወስዶ ሊጠቀምበት ይችላል። እሱን ለመደበቅ ሊሚትድ ሰዎች ፓርቲሲፔት የሚያደርጉት ትንሽ ኢንፎርሜሽን ይሰጣቸዋልና ምንም ነገር ስለምን እንደሆነ ሪሰርቹ ጭራሽኑ ብዙ አያውቁም ብለው ፓርቲሲፔት ያደርጋሉ። ይሄን ማድረግ አለባቸው ፓርቲሲፔት ለመሆን ብቻ የሚለውን ኢንፎርሜሽን ይሰጣቸዋል። very small amount of information about the study because it actually involves some sort of concealment or deception. A key issue to be mindful of
is the issue of coercion and the risk of people feeling pressure. coercion የሚባል ነገር አለ ደግሞ አንዱን participate እንዲያደርግ pressure ማድረግ እና ሳይፈልግ ሰውን አላስከፋ ብሎ የሚሰሩት ነገር ነው እሱ pressure የሆነ participant ይባላል to be involved in your study. This can be especially important depending on the relationship between the researcher and the people that you're trying to invite into your study. For example, if I'm a teacher and I want to invite my students to participate in my study, they might feel coerced or a sense of pressure to get involved in my study because I am their teacher. And this in itself becomes an issue. And በትክክል ቆንጆ ኤግዛምፕል የሰጠን አስተማሪና ተማሪ ነው አስተማሪው ትምህርት ቤት ያለው አስተማሪ ሪሰርች ሊያደርግ ልጆች ተማሪዎቹን ሊጠቀም አይችልም ምክንያቱም ተማሪዎቹ ፕሬሸርድ ሆናሉ ማለት ፕሬሸርድ ሆኖ እሺ ማለት ይላል ለፓርቲሲፓንት አስተማሪ ላለማስከፋት ግን ባይፈልጉም ማለት ስለዚህ አንዱን ለማጥናት ሲፈልግ ከራሱ ቦታ መውጣት አለበት ሪሰርች ሲደረግ እኔ የራሴን ፋሚሊ ሪሰርች ማድረግ አልችልም ማለት ነው ወንም አንዱ የራሱን ስራ ቦታ ሪሰርች ሊያደርጋቸው ይችላል ግን ካምፓኒዎች የራሳቸውን ካምፓኒ ሪሰርች ያደርጋሉ ግን በብዛት ጊዜ በኮምፒቲሽን እንዴት ኮምፒቲሽን ይሻሻላል ምን የሚል አይነት ሪሰርች ነው እንጂ ኤምፕሎይዎቹ እንዴት አድርገው ይሻሻላሉ ለምን ኤምፕሎይዎቹ አንዳንዶቹ ይሰራሉ አንዳንዶቹ ማለት ከአንዱ ዲፓርትመንት ያለው ሌላ ዲፓርትመንት ላይ ያለውን ሪሰርች ሊያደርግ ይችላል እና ሪሰርች ሲደረግ ከራሱ ቦታ መውጣት ወጥቶ ሌላ ጋር ሪሰርች ማድረግ አለበት እሱ በአይዲያው በቀላሉ አሁን ይሄ አስተማሪ ሌላ ተማሪ ሌላ ክፍል ያሉትን ተማሪዎች ወይም ሌላ ትምህርት ቤት ያሉትን ተማሪዎች ሪሰርች ቢያደርግ የዛን ጊዜ በትክክሉ ኢንፎርሜሽን ይመጣል ምክንያቱም አንዴ ሪሰርቹን ከጨረሰ በኋላ ፕሮብሌም ውስጥ ይገባል ባያስ ሆነ ሪሰርች ይባላል አንዳንድ ጊዜ መልሱን የሚሰጡት ላልማስከፋት ብቻ ነው እንጂ የእውነት መልስ አይሰጡም ሁሉ ነገር የተጣመመ መልስ ይሆናል ሁሉ ነገር አይሳካም ማለት ነው በትክክል ኢንፎርሜሽኑን ለማግኘት አንባያስ መሆን አለበት How you'll recruit the people to be involved in your study is an important decision, and you might even use more than one strategy in your project. Your method of recruitment should be relevant to your topic and context, and you must be able to justify why you've chosen to include or exclude certain people or groups of people from being involved in your study. An issue. እዚህ ጋር ኮንሴንትን ጨርሰናል አሁን ደግሞ ሪክሩትመንት ላይ ገብተናል ለምንድን ነው ሪክሩትመንት ላይ ሪክሩትመንት እንዴት እንደሚደረግ አሁን ሪክሩትመንት ማለት እያንዳንዱን እንዴት አድርገን እያንዳንዱን ሰው እንደምንመርጥ ነው ይሄ ፓርቲሲፓንቶችን እንዴት አድርገን እንደምንመርጥ ነው እዛ ላይ ስንመርጥ አሁን አስተማሪ ሄዶ ሌላ ትምህርት ቤት ቢመርጥ ይሄንን ግሩፕ መርጦ ከዛ ጋር ሲታይ ከጎኑ ያሉትን ግሩፑን ትቶ የሚቀጥል ከሆነ ለምንድን ነው እንደሱ እነዚህ ያልገቡት ፓርቲ ሪሰርች ውስጥ ማለት ይቻላል ምክንያቱም ሪሰርች ውስጥ ሁሉንም ኢንክሉድ ማድረግ አለበት እዛው መርጦ ኢንክሉድ ማድረግ ከሆነ ሪሰርች መጨረሻ ላይ የእውነት መልስ አይሰጠውም እና ያገኘው ሪዛልት የእውነት አይባል እና ኤክስፕሌንት ከአውተንቲሲቲው ኩዌስችኑን ሪሰርችን በትክክል ሪሰርች አልሆነም ብሎ ይጠየቃል ማለት ነው You must be able to justify why you've chosen to include or exclude certain people or groups of people from being involved in your study. እዚህ ጋር ፋርመሮች አሉ እና 8 ፋርመሮች እዚህ ጋር አሉ እና ስለ ፋርሚንግ ነው ስለ ሁሉንም ጤፍ ነው አንዱ ጤፍ አንዱ እና 5 ጤፍ የቀረው ደግሞ በቆሎ ያረጋሉ አሁን 5ቱን ብቻ ሪሰርቸሩ 5ቱን ብቻ ይወስዳል እሱ ምክንያቱም ጤፍ ስላሳደጉ ይሆናል ግን ኤክስክሉድ ለምን አረክ የሚለው አለ እሱ መንገር አለበት እዚህ ጋር ትምህርት ቤት ሄዶ ተማሪዎች የሚያጠና ከሆነ ለምንድን ነው እነዚህ ተማሪዎች ያልተጨመሩት ቢብልሽ እነዚህ ሴቶች ናቸው እኔ ወንዶችና ብቻ ማጠናው ይላል ወይንም በእድሜያቸው ከ20 እስከ 40 ማጠናው ይላል ለምን
እንዳልጨመራችሁ መንገር አለበት እንጂ ያለ ለምን እንዳልጨመራችሁ መንገር ሳይጨምራቸው ቢቀር ያ ሪሰርቹ ይጣላል መጨረሻ ላይ በትክክል ሁሉን በትክክል መልስ ያስቀ አይመስለኝም ይሉታል You need to also consider whether your recruitment strategy interferes with your consent process. In other words, does your method of recruiting people interfere with their ability to voluntarily participate in your study? Again, አሁን ቅድም እንዳልኩት አንዳንዶቹ ቮለንቲር ካላረጉ መልሱንም አንዳንድ ጊዜ መልሱን ሰውን ለማስደሰት ለማለት ብቻ መልስ ይሰጣሉ እሱ ላይ የእውነት መልስ አይሆንም የውሸት መልስ ይሆናል እሱ biased ይባላል እና መልሱን ሪሰርቻቸው በትክክል አላገኙትም እና የሚፈልጉትን አላገኙትም ስለዚህ አስተማሪ የራሱን ተማሪ ሲጠቀም መልሱ ራሱ ኩዌስችን ውስጥ ይገባል በትክክል እንዳልያዘው በትክክል አላገኘው በትክክል የሚባል ነገር አለና ራስ ሪሰርቹ ይጣላል ማለት ነው And this links in with that example that I just gave you of me being a teacher doing research with my students. If I recruit all the students within my classes that I personally teach, that could interfere with their ability to think that this is a voluntary study and they might feel compelled to have to participate. When you've collected some results, የሚቀጥለው ደግሞ አይደንቲፋያቢሊቲ ይባላል ያለፈው እንዴት አድርጎ ሪክሩት እንደምናረግ ነበር የጨረስነው አሁን ደግሞ አይደንቲፋያቢሊቲ ጋር ገብተናል you need to think about how easy it would be for others to identify people or organizations that have been involved in your study. Obviously, the chances of this happening are at their highest when you've used names or photos, but also be cautious of using birth dates, addresses, or regions. ሪሰርች የሚያደርገው ሰው የፓርቲሲፔንቶችን ኢንፎርሜሽን በጣም መጠበቅ አለ አንደኛው የሚጠበቀው ስም ነው ሁለተኛ ፎቶግራፋቸው ነው ሶስተኛ በርዝ የተወለዱበት ቀን አራተኛ አድሬሳቸው ነው የሚቀጥለው ቴሌፎን ነምበራቸው ነውና አምስተኛ የሄልዝ ኢንፎርሜሽናቸው የሌላ ኢንፎርሜሽናቸው ነውና ይሄንን በሙሉ አሁን ስማቸውን ዞር ቢያረግ ስማቸውን ዞር አድርጎ የቀረውን ኢንፎርሜሽን ቢሰጥ ስለማን እንደሚያወራ አያውቁም ማለት ነው በዚህ ከተማ ውስጥ የሚኖሩት ሰው ብሎ ቢያወራ ስማቸውን ግን አድራሻቸውን ሲሰጥ ያውቁታል ማለት ቴሌፎን ነምበራቸውን ቢሰጥ ያውቁታል ፎቶግራፋቸውን ቢሰጥ ያውቁታል ስለዚህ ይሄ እነዚህ ኢንፎርሜሽኖቹ የመጀመሪያ 5 ኢንፎርሜሽን ናቸው መደበቅ አለበት ሪሰርች ላይ ሲቀርብ የቀረውን ኢንፎርሜሽን ቢያቀርብ ማን እንደሆነ ግን አድራሻ ስም ፎቶግራፍ በርስዴት መጠቀም ይችላል ግን አድራሻ ፎቶግራፍ ፎን ነምበር እና ፊታቸውን እሱ መደበቅ አለበት This area also concerns who has access to your data and how and where it is stored. Minimizing the amount of information you collect and store about each person, as well as replacing their names with codes or numbers, will help preserve their anonymity. ሰው የራሱን ሪሰርች ፕሮቴክት ማድረግ አለበት ምክንያቱም ይሄንን ኢንፎርሜሽን ወስጄ ሌላ ሪሰርች የሚያደርገው ሰው ብሰጠው ያ ሰውዬ ፕሮቴክት ባያረጋው የኔ ጥፋት ይሆናል ስለዚህ ይሄንን ፕሮቴክት ማድረግ የአናኒሚቲውን መጠበቅ ያለብን የሪሰርቸሩ አረጋለሁ የሚለው ሰው የራሳቸው መንገድ ነውና ኢንፎርሜሽን ኮስ ካጠራቀሙ በኋላ በትክክል ማስቀመጥ አለባቸው That gives you a very broad overview of the main things you need to be mindful of when you're doing research involving people. ይሄ ነው አራቱ የሪሰርች ኤቲክ አንዱ ሪስክ ኤንድ ሃርም ነው ከዛ ኮንሴንት ነው ከዛ ሪክሩትመንት ነው ከዛ አይደንቲፋያቢሊቲ ነው ይሄንን በዚህ ነው ሪሰርች የሚጀምረው እዚህ ላይ ለዛሬ እናቆማለን